ውስጤ ረፍት አልነበረም በጣም ይቅበዘበዝ ነበር ውስ ምንም ነገር ባረግ ውስጥ አያርፍም ነበር ጨጓሬን በጣም ያመኝ ነበር ለረዥም ጊዜ በየቀኑ ነው የሚያመኝ ጠዋት ስነሳ ጀምሮ በጣም ያመኝ ነበር ጤነኛ ሆ ያሳለፍኩትን አንድ ቀን አሁን በጣም ጤነኛ ነኝ እግዚአብሔር ስሜ ሊዲያ በለጣ ይባላል ጌታ ያደረገልኝ ነገር ብዙ ነው ግን ከብዙ ጥቂቱን ነው ዛሬ የምነግራችሁ እና ዛሬ የሆነልኝ ነገር ለእኔ ፈውስ ነው እና ዩስ የሄድን ጊዜ ነው ጌታ የፈወሰኝ እና ከዛ በፊት የነበረውን ህይወቴን አጠር አርጌ ለመናገር ሞክራለሁ እና ከዩስ ካምፕ በፊት የባለፈው አመት 2014 ዩስ ካምፕ በፊት የነበረኝ ህይወት በጣም ማለት ህይወት አይደለም በቃ በቁሞት ነበር እና በጣም በሜንታል በፊዚካል ኢልነስ ሰቃይ ነበር እና በብዙ ሱሶች ውስጥም ነበርኩኝ እና ዲፕሬሽን በጣም ሀይለኛ ዲፕሬሽን ነበረብኝ እና ብዙ ያልተሞከረ ነገር አልነበረም በቃ ከልጅነት ጀምሮ እስከዛ ቀን ድረስ በጣም ነበረ የምታመመው በየቀኑ ነበረ ሚያመኝ እየተቀያየረ ለተወሰነ አመት አንድ መም ለተወሰነ አመት አንድ መም እያለ ብዙ ነገር ያመኝ ነበር እና በቴራፒ ተሞክረዋል እና መድኒትም ወስድ ነበረ ለዲፕሬሽን ተብሎ መድኒት ታዞልኝ ከሳይካትሪስት ውስድ ነበር ግን ለሁለት ወር አካባቢ ውስጅ ነበር መድኒት ምንም አልጠቀመኝም እና በቃ የባሰ አይምሮዌን ጎድቶት ነበረ መድኒቱ ማለት ነው እና የሆነ ፓርቲ አይምሮዌን የሆነ ፓርት የባሰ በጣም ጎድቶት ነበረ ያሽላታል ተብሎ የተሰጠኝ መድኒት እና ብዙ ሱሶች ነበሩብኝ መጠጥም ሲጋራም ነበረ እና ድራጎች ምናምን ወስድ ነበር እና ማረገውን ሁሉ ያደረግኩት በቃ ያንን ዲፕሬሽን ሪሊፍ ለማግኘት ነበረ እና ሪሊፍ ያስደርጋል ከተባልኩ ምንም ነገር አረግ ነበር በዛ ሰዓት እና ውስጤ በጣም ሀይለኛ ባዶነት ነበረ የሚሰማኝ እና ያንን ነገር በቃ ጸጥ ለማድረግ በጣም ብዙ ነገር ሞክር ነበር ወደ ሌላ እምነት ራሱ የመሄድ ነገር ነበረ እና የሆነ ፓተርን ነበር ህይወቴ ላይ በቃ ተመሳሳይ ሰርክል ነበረ ህይወቴ ላይ ነጻ ወጣለው ነገር ይፈጠራል እመለሳለ ወዳለም አንድ አራት ጊዜ ምናምን ነጻ ወጥቻለው እስከማስታውሰው ከሆነ እና ይህ ፓተርን በጣም ለረዥም ጊዜ ቆይቶቤ ነበር እና ዲፕሬሽን ወደ ሰባት አመት አካባቢ በዲፕሬሽን በአንሳይቲ ተሰቃይቼ ነበር እና ምንም ነገር በቃ ሊያስቆመው አልቻለም ነበር እና ያ ዲፕሬሽን ደግሞ ድራይቭ ያደረገኛል ወደማልፈልገው ነገር ራሴን መቆጣጠር አልችልም ነበር በዛ ላይ ሱሶቹ ምናምን ነበሩ ና ራሴን ኮንትሮል ማድረግ አልችልም አንድ ነገር በቃ ሳላቀው ነው ማድረግ የነበረው ትምህርቲም በጣም ተበላሽቶ ነበር አንድ ሁለት አመት ላጋሪክ ያለው እና ምንም ማዳመጥም አልችልም ማጥናትም አልችልም ነበር እና አስተማሪው እያወራ መሆኑን ራሱ ማቀው የሆነ ታይም ላይ ስነቃ ነው እና ምን እንደማስብ አላቅም ግን በጣም ዞናው ታረግ ነበር እና ግን የሆነ የሆነ ነገር ላስብ ብዬ ሳይሆን ግን አላቀውም እንደማስብ ነበር እና ይህ ነገር ነበረ እና በቃ በጣም ሱሳይዳል ላይፍ ነበር የነበረኝ ሱሳይድ ሞክረሉ ጄ ጠባሳ በጠባሳ ነው እና መድኒትም ወስድ ነበረ እና ግን እግዚአብሔር ኑሪ ሲልኝ ያው እስከ ዛሬ ኑር ያለው እና ባለፈው አመት 2014 ላይ በጣም ከባድ ነገር ነበር የነበሩ በቃ ልሞት ከሞት አንድ ሁለቴ በጣም አደገኛ ነገር ደርሶብኝ እግዚአብሔር አድኖኛል እና በቃ በጣም እየባሱ ነገሮች በጣም እየባሱ ሄዱ እና ምንም በቃ መፍትሄ ሊገኝ አልቻለም ከቤተሰብ ጋር በጣም እጋጭ ነበር እና ሳልፈልገው በጣም ከሰው ጋር እጣላለሁ ኖርማል ወሬ እያወራው በጣም እጣላለሁ ከሰው ጋር እና ከቤተሰብ ጋር ምንም አልስማማም ቤተሰቦች በጣም ተሰቃይተዋል በእኔ ምክንያት እና ልክ ባለፈው አመት በጣም ነገሮች ባሱብኝ ና በቃ ልሞት ደረስኩኝ ና ዩዝ ካምፕ ተዘጋጀ እና ወደ አንድ አመት አካባቢ በጣም ዩዝ ካምፕ መሄድ ፈልግ ነበር የወጣቶችን እዚህ ምስክርነት አይቼ በጣም መሄድ ፈልግ ነበር ዩዝ ካምፕ እና በቃ እኔ ዩዝ ካምፕ ሄጄ ነው መፈወሰው ወይ ያለኝ ተስፋ እሱ ብቻ ነውል ነበር እና ወይ ዩዝ ሄጄ ይፈወሳለሁ ወይ ሞታለሁ ነበር ምለው እና በቃ ገባኝ የሆነ ቀን እንደማልሞት ገባኝ ላለ ላለመሞት የነበረኝ ምክንያት ሲኦልን ስለምፈራ ብቻ ነበር እና ራሴን ማላጠፈው ጨክኜ ራሴን ማላጠፈው ሲኦል እንዳልገባ ስለምፈራ ነበር እና ይሄ ህይወቴ ቢያንስ ማብቂያ አለው የሆነቀን ቀን መሞት አይቀርም እና ሲኦል ከገባው ግን ኢተርኒቲ ስለሆነ ማምለጥ አልችልም ከዛ እና ይህንን ብችል ይሻለኛል ብዬ ነበር እየኖርኬ ነበርኩት እና ጀስት አልሞትኩም እንጂ የኖር ግም አልነበረም ማለት ይቻላል እና በጣም አስቸጋሪ ነበር የነበረው ነገር ግን አንዳንዴ በቃ ሲውል ብገባ ይሻለኛል ራሱ ብዬ ጨክኝ የመወስንበት ጊዜ አለ እግዚአብሔር ያዳኔ ነው እንጂ እና በቃ ላይ ባለፈው አመት በቃ ሜድ አለብኝ እና እዛ ሄጄ ካልተፈወስ በቃ ሞት ነው እኔ ራሴ ባላጠፋ ራሱ ችግሩ ራሱ ይገለኛል ብዬ ነበረ እና ዩስ ተዘጋጀ ና ባለፈው አመት 2014 ላይ ሀምሌ 13 እና 14 ተዘጋጀ ና ሄድን እና መሄዴ በጣም ደስ ብሎኛል ግን ምንም ነገር አያስደስተኝ ውስጤ ደስታ የሚባል ነገር አልነበረም በጣም ባዶነት ይሰማኝ ነበር ውስጤ ረፍት አልነበረም በጣም ይቅበዘበዝ ነበር ውስጤ ምንም ነገር ባረግ ውስጥ አያርፍም ነበር እርካታ የሚባል ነገር ምንም ውስጤ አልነበረም እና ባለፈው አመት ሄድን እና ፓስተር ቃል ሲያካፍለን በጣም እየነካኝ ነበር ቃሉ ግን በጣም እንቅልፌን መቆጣጠር አልቻልኩም ነበር እና አይኔን መግለጥ አልቻልኩም ነበር እዚ የሆነ ሰዓት ደግሞ አይኔን በጣም ያቃጥለኝ ነበር ከዛ ቃሉ ካለቀ በኋላ ከሰዓት ላይ ጸሎት ነበር እና ፓስተር ጸለየልን እና ሁጫ በጣም ያመኝ ነበር ለረጅም ጊዜ በየቀኑ ነው የሚያመኝ ጠዋት ስነሳ ጀምሮ በጣም ያመኝ ነበር ከክላስ ቢያንስ በሳምንት አንዴ ሁለቴ ሁሌ ይቀራሉ የተለመደ ነገር ነበር እና ሞኒንግ ዲፕሬሽን የሚባል ነበረብኝ ጠዋት ጠዋት ላይ ዲፕሬሽኑ ሀይሉ በጣም ይጨምራል እና ቶሎ ብነሳም ከዛ አርፍ ብነሳም ያመኝ ነበር እና ምንም ማምለጫ አልነበረኝም ከህመሙ በቃ ዙሪያዬን የከበበኝ እንዳለ ችግር ነበር ምንም ማርፍበት ነገር አልነበር እና ከዛ ምን ሆነ ጠላይልን ፓስተር ና ሆዴ እንደዚህ ይዤ ነበር እና ፓስተር እጅጭ ነው ጠላይልኝ እና ወደኩ ከዛ ከወደኩ በኋላ ሆዴ ላይ በጣም ሀይለኛ ፔን ይሰማኝ ነበር በጣም ህመም ይሰማኝ ነበር ከዛ ደግሞ ሆዴ ላይ እንደዚህ የሆነ ነገር ይንቀሳቀሳል ይሄዳል እንደዚህ የሆነ ነገር እና እዛው ተኝቼ በጣም ደነገጥኩ ከዛ የሆነ ታይም ላይ ፔኑ ጠፋ ከዛ ውስጤ የሆነ ታይም ላይ ዝም አለ ሁሉ ነገር እና ውስጤ የሆነ አንድ ቀን ጤነኛ ሆኜ ያሳለፍኩትን አንድ ቀን እና ውስጤ ወይ ሀዘን በቃ ሰው ተሰብስቦም ቢሆን ምንም ነገር ቢፈጠር የሆነ መሀል ላይ በቃ አዝናሉ ዝም ብሎ ድንገት ልቤ ይሰበራል እና ለምን እንደሆነ አላቅም ግን ያለ ምክንያት ነበረ በጣም ዲፕሬስድ መሆኑ እና ምንም ሳይፈጠር ከመሬት ተነስቶ በጣም ያመኝ ነበር ዲፕሬሽን እና ልክ እዛ ወደቄ ያለው ፔኑ ጠፋ ና ውስጤ ጸጥ አለ እና ደነገጥኩ በጣም አንዳንዴ የሆነ ህመም ብቻ ሳይሆን ፈውስም ያስደነግጣል አንዳንዴ ና በጣም ከዛ ተነስቼ ነቅቼ ቁጭ አልኩኝ ወጣቶችን እያየው ነበረ እየመሰከሩ ነበር ያዩትን ነገር እየተናገሩ ነበር እና በጣም ገረመኝ ከዛ የዛን ቀን አለፈና ሁለተኛም ቀን በጣም ድንቅ ቀን ነበር የነበረን ከዛ እዚህ አዲስ አበባ ከመጣው በኋላ ነው በጣም ፈውሴ ሪል የሆነልኝና እዚህ ከመጣው በኋላ የመጣው ቀን ጀምሮ ፊቴ ውላን የተቀየረው እና እና ቤተሰብ ራሱ ሲያይኝ በጣም ይታያል ፈውሴ ይታይ ነበር እና ጨጓሬን በጣም ተሻለኝ ኖርማል ሰው ሆንኩ በቃ የሆነ ያለ ምክንያት ነገር ምንም የለም በጣም በቃ በጣም ድንቅ ነገር ውስጥ ነው የገባሁት እና ሌላ ሰው ነው የሆነ መልኬ ምናምን አንድ አይነት ይሁን እንጂ ከዛ ጋር ሌላ ሰው ነው ኮምፕሊትሊ ማለት ነው እና ከዛ ከመጣው በኋላ በየቀኑ መጸለይ ጀመር ከዛ ከመጣው ከሀምሌ 14 ጀምሮ ህይወቴ ኮምፕሊትሊ ነው የተቀየረው በየቀኑ መጸለይ ጀመርኩ ቃል ማጥናት ጀመርኩ ትምህርት የተስተካከለ አይምሮ የተስተካከለ ጤንነት የተስተካከለ ከሰው ጋር ያለኝ ኮሚኒኬሽን ተስተካከለ በቃም ዲንት ሌላ ሰው እና በቃ ከዛ በኋላ ከመሬት ተነስቶ ማዝኖ ነገር የለም ዲፕሬሽኑም የለም እና ድሮ በቃ በጣም ያመኝ ነበር በጣም እያመመኝ ከዛ ሆስፒታል ሄድ ነበር ግን ምንም የለብሽም ነበር የምባሉ እና የባሰ ነበር በጣም የምበሳጨው እና አንዳንዴ በቃ እንባይ መቶ ነው ከሆስፒታል መውጣው እና እንደዚህ ሆኜ እንዴት ምንም የለብሽ ይባላሉ እል ነበር እና ምንም የለብሽም ይሉኛል ከዛ ግን በጣም ነበር የምታመመው አሁን በጣም ጤነኛ ነኝ እግዚአብሔር ክብር ለጌታ ይሁን እህቷ ደግሞ ያሳለፉትን ወቅት ከጎን ነበረች እንደ ቤተሰብ የነበረውን ሁኔታ ታስረዳናለች እሺ ክብር ለእግዚአብሔር ይሁን ስሜ ጽዮን በለጠ ይባላል የሊዲያ ሀት ነኝ እንደ ነገረቻችሁ በጣም ከባድ ህይወት ውስጥ ነበረች እና ያው ቤት ውስጥ አንድ ሰው የሆነ ነገር ሲሆን ፋሚሊው ነው የሚታወቀው በየቀኑ ነበር የሚያማት ያቺን አንድ ቀን ለመግፋት በጣም ከባድ ነበረ አንድ ቀን ለመዋል በጣም ብዙ ትግል ነበር የሚደረገው እና ጠዋት ተነስታ ከሳቀች በጣም ትልቅ ነገር ነው ቤት ውስጥ ስማይል ካረገች አታዋራንም አታናገረንም እና ከትምህርት ቤት ትምህርት ቤት ለመውጣት ስትል ከእንቅልፏ ተነስታው ወደ ከቤት የምትወጣበት ታይም ድረስ በጣም ከባድ ነበር ለሷ ተስፋ ትቆርጣለች ምንም ሚታያት ነገር የለም ለመኖር ምንም ምክንያት የላትም ስትነሳ ለምን እንደምትነሳ አታቅም እና በዛ ፔን ውስጥ ሆና እኛ የምናየው ነገር ደግሞ በጣም የከፋ ነው እና ሁሉ ጊዜ በቃ ትላለች ሲኤም ዩስ ካምፔጄ ነው የምፈወሰው ትላለች እና እኛም በጣም አምነን እርግጠኛ ሆንን ነበር ከእሷ እርግጠኝነት የተነሳ እና እግዚአብሔርም አላሳፈረንም ቤት ውስጥ እሷን ለማስደሰት በጣም ብዙ ነገር ይደረጋል አርጉልኝ ምትለው ነገር በጠቅላላ ይደረጋል ማለት ይችላለሁ ግን አንዱም አያስደስታትም ነበረ ለምን ውስጥ ያለው ነገር ካልተፈወሰ ከውጭ ምንም ነገር ቢመጣ ከባድ ነው እና ዩስ ካምፕ ልክ ልትሄድ ስትል በጣም ብዙ ነገር ተሞክረዋል ካውንስሊንግ ተሞክረዋል ሳይካትሪስት ጋር ሁላ ሄዳለች መድሀኒት ተወስድ ነበረ በጣም ብዙ ጸሎቶች ተሞክረዋል እና ልክ ልትሄድ ስትል ዩስ ካምፕ ነገሩ መክረር ጀመረ በጣም መባስ ጀመረ ዲፕሬሽኑ መባስ ጀመረ በጣም የመጨረሻ ሌቭል ላይ እና እግዚአብሔርም በቃ እዚህ ካልፈታሃት ቀጥሎም እንደሚሆን አናቅ በጣም ከባድ ነበር ሳትፈታ ከመጣች በጣም ከባድ ነበር የሚሆኑ አይታወቅም የባሳ የከረረ ነገር ውስጥ ነበር የምንገባው ና ልክ ልትሄድ ስትል ነገሮች በጣም የከረሩ መጡ ከዛ ሄደች ልክ ከሄደች በኋላ ማታ ስናናግራት ከድምጿ ጀምሮ ነበር ለውጡ የነበረው ከድምፃ ጀምሮ ነበር ለውጦ የነበረው በጣም ደናነኝ እግዚአብሔር መስገር ማለት ጀመረች በጣም ደናነኝ ብላታቀ እግዚአብሔር መስገር ማለት ጀመረች ከዛ ስትመጣ ትዝ ይለኛል በርጋ ስትገባ ፊቷ ፈክቶ ነበረ ይመጣች ከዛ ከመጣች ቀን ጀምሮ ትጸልያለች ከእግዚአብሔር ጋር ያላትን ኮኔክሽን በደንብ ታስጠብቃለች ትምህርቷን ታጠናለች በደ በቃ ቢደክማትም ሳታጠና አትሉም እና ቀዳሚ ራሱ አርብ መታ ራሱ ደብተራ ላይ ነው የምትሆነው እና በየቀኑ ፈውሷ ታንጀብል እየሆነ መጣ በየቀኑ እየጸና መጣና እቤት ቁጭ ብለን ራሱ ሌላ ሰው የመጣ ነው የሚመስለኝ በቃ አንዳንዴ እና ኮምፕሊትሊ ሌላ ሰው ሆና ነው የመጣችሁ እግዚአብሔር ይመስገን እግዚአብሔር ይችላል በጣም ተባረኩ የሲም ቲቪ አገልጋዮች ሁሉ እግዚአብሔር በዚህ አገልግሎት በጣም ብዙ ባርኮናል ደግሞም ከዚህ በላይ እንደሚባርከ እናምናለን ክብር ለጌታ ይሁን ወደ ሊዲያ እና ስንተኛ ክፍል ተማሪ ነሽ ያሳለፍሽበት መንገድ አለ ስትወስድ የነበረው መድኒት አለ ና በአንቺ እድሜ ላሉ ወይ ደግሞ በዛ አይነት ችግር ውስጥ ላሉ ሰዎች ምን ትመክር ያለሽ ምንድን ነበር የነበረው መድኒት ከዛ ደግሞ አሁን ያለሽን መንፈሳዊ ህይወት እስ በደንብ አብራር የለን ና ጌታንን አመስገን አሁን አስራ አንደኛ ክፍል ነኝ እና ሁለት ዓመት ላጋልግ ነበረ በዲፕሬሽኑ ምክንያት ትምህርት ላቁም ነበር ያው ቤተሰብ ዳይሬክተሮቹን ምናምን አናግረው ያው እንደ አጋጣሚ ሁለት ሳምንት ነበር የቀረው እና በዛ ምክንያት ነበረ የቀጠልኩት እንጂ ላቁም ነበር አሁን በጣም ጥሩ ነው ደስ ይለኛል ትምህርት ቤት ራሱ ሴት ደስ እያለኝ ነው መሄደው ደስ እያለኝ ነው መማረው ማዳመጥ እችላለሁ ማጥናት እችላለሁ እና ሞስደ የነበረው ሱሶች ነበሩብኝ እና ሲጋራም መጠጥም ነበር እና ድራጎች ወስድ ነበር በፒል ፎርም ማለት ነው እና ምንድን ነው ህመም ይደብቃል እና ህመሙን ይደብቅልኝ ነበር እና ያስረሳኝ ነበር ምንም ዲፕሬስድ አልሆንም ያን ሶስት እዛ ምንም ህመም አይሰማኝም ነበር ፊዚካልም ህመሙ አይሰማኝም ነበር እና እደነዝዝ ነበር ምንም አልልም ነበር እና ከዛ ያው ህመሙን ይደብቅ ነበር ሳቆም ግን በጣም ታመምኩኝ ያው አያሽለኝም መደበቅ ብቻ ስለነበር ያው ሳቆም በጣም ታመመኝ ነበር እና ያው ከተፈወስኩኝ በኋላ ነው እንጂ ዩስ ካምፕ ከመምጣቴ በፊት ነበር ያቆምኩት እና ከቆምኩኝ በኋላ በጣም አስቸጋሪ ነበር በጣም እርጁ በጣም ከባድ ነበር እንቀጠቀጥ ነበር ናምን እና በጣም በቃ አስቸጋሪ ነበር በጣም ህመምም ነበረው ፊዚካሊም ህመም ነበረው ሳቆም እና አሁን በእኔ ድሜ ላሉ ወጣቶች ማስተላለፍ የምፈልገው ነገር ማለት አሁን ውስጣችን ያለውን ነገር ለማስቆም ውስጣችን ያለውን ባዶነት ለመሙላት ብዙ ነገር እንሞክራለን ብዙ ሱስ ውስጥም አለማዊ ነገር ውስጥም በቃ መፍትሄ አተን በጣም እንከራተታለን ብዙ ጊዜ እና ሪሌሽንሽፕ ውስጥም ብዙ ነገር ይሞከራል ይህን ነገር ጸጥ ለማድረግ ብዙ ነገር ይሞከራል እና እኔ ያው ምስክር ነኝ ኢየሱስ ብቻ ነው መፍትሄ ጉባኤው ደስ ብሎን ከሆነ ለእግዚአብሔር ከዚህ የበለጠ ምስጋና ክብር መስጠት እንችላለን